ካውንስሉ እንደተቋቋመ የክፍለ የመስተዳደሩ የማዘጋጃ ቤቱ መስተዳደር በካቢኔ ደረጃ ጥያቄያችንን ተቀብሎ የመሬት ጥያቄ ማለት ነው ለዚህ ለካውንስሉ አዲሱ ካውንስል የቢሮ መስሪያ ለሌሎችም ተግባራት ማከናወኛ የሚሆን ቦታ ለመስጠት ወስኖ እኛም ደግሞ በጣም ደስ ብሎን ምክንያቱም ይሄ ካውንስል ትልቅ ዓላማ ያለው ትልቅ ስራ ያለው ኦልሞስት በአገራችን ያሉትን የወንጌል አማኞችን ቤተክርስቲያናት በሙሉ የሚወክል በመሆኑ የሚመጥ ነው እና ለስራው የሚመች የሚያስፈልገው ቦታ ማግኘት አለበት መብትም ነው ይሄ ደግሞ ምክንያቱም እንደ ዜጋም መብት ነው እንደ ህጉም ደግሞ መብት ነው እና ደስ ብሎን መሬቱ መሰጠቱን አመስግነን እግዚአብሔርን ከዛሬ ነገ መሬቱ ይሰጣል ብለን ስንጠባበቅ ያው ባለው አንዳንድ አሰራር ህገ ወጥ በሆኑ አመለካከቶች በአንዳንድ ቢሮዎች የተነሳ ያው እስካሁን ድረስ ሊከናወን አልቻለም። አዎ እንግዲህ የህገ በላይነት ሲባል አንዱ መሆን ያለበት አቅም የሌለው ላይ ስልጣን ማሳየት ወይም ህገ በላይነት ማሳየት ሳይሆን የመንግስት አካላት የህገ በላይነትን አምኖ መቀበል አለባቸው። ስለዚህ ነው ተዋረድ የተቀመጠው። ስለዚህ አንድ ግለሰብ ወይም ድርጅት ወይም ተቋም አግባብ ያለውን ህግ ተከትሎ የካርታ የሚባለው የባለቤትነት ይዞታ ማረጋገጫ ካገኘ በኋላ የሰውየው ነው ማለት ነው። ስለዚህ የሰውየው ከሆነ እታች ያለው አካል ሌላ አታካራ ውስጥ መግባት የለበትም። ለባለቤቱ እንዴት ማስረከብ አለበት ብሎ ነው ማሰብ ያለበት። እንግዲህ በተሰጠ ጊዜ ሰምቻለሁ እጅግ በጣም ደስ ብሎኛል። በዚህ አጋጣሚ የኢትዮጵያን መንግስት ለሃይማኖት ተቋሞች እያደረገ ያለውን መልካም ተግባር በጣም አመሰግናለሁ። ለዚሁም ለካውንስሉ 20 ሺህ ተሰጥቶ እጅግ በጣም ተደስተን ግዴ በሚሊዮኖች የሚቆጠሩ የወንጌላውያን አማኞች ደስታቸውን ሲገልጡ እንደነበረ ሰምቻለሁ። ይሄ አድሎን ነው የሚያመለክተው። ባጭሩ በቢሮ ኃላፊነት ላይ ያሉ ሰዎች ይሄን ጉዳይ ባጭሩ መቁረጥ የሚችሉት ባጭሩ ውሳኔ መስጠትና ባጭሩ ደግሞ ተግባራዊ ማድረግ የማይችሉበት ምንም ምክንያት የለም። ምክንያቱም በህግ ደረጃ ተወስኗል ተፈቅዷል። ደግሞም ይሄ የልመና ጉዳይ አይደለም የሚገባው ነው። ካውንስሉ ይሄን ቦታ ማግኘት የሚገባው ነው ብዙ ቤተክርስቲያናትን የሚወክል አካል ስለሆነ ማለት ነው። ነገር ግን ካርታ ከተሰጠ በኋላ የናንተ ነው ከተባለ በኋላ አንድ አራተኛ የሚወክለውን የማህበረሰብ አካል የላችሁም ትክክል አይደላችሁም እንደማለት ነው። መብትን እንደመግፈፍ ነው። ስለዚህ እኔ ላይ ያለው ከወሰነ እታች ያለው ህግ ካላከበረ ላይ ያለው መጠየቅ አለበት ማለት ነው። ስለዚህ የህግ በላይነት ባለበት ሀገር ውስጥ እኔ ለምን እንደዚህ ሆንኩ ብዬ አይደለም፣ ምክንያቱም ህጉ ነው ብዬ እንዳምን ይረዳኛል። አለበለዚያ ግን ህጉ አይደለም የበላይ የሚሆነው፣ ሰው ነው የበላይ የሚሆነው። ያውም አስፈጻሚው አካል ላይ ያለው መወሰን የሚችለው አካል ከወሰነ በኋላ እታች ያለው የተወሰነን ውሳኔ ለማስፈጸም የተሰጠውን ስልጣን ወደ ጎን ትቶ ባለስልጣን መሆን አይችልም ማለት ነው። ስለዚህ ይሄ ምን አርጓል? በአገር ደረጃ ጉልበተኞች እንዲኖሩ በጉልበት ነው በገንዘብ ነው በሙስና ነው እንጂ በህግ አይቻልም ወደ ማለት መጣ። በእውነቱ ይሄ እጅግ በጣም የሚያሳዝን ነው። ካቢኔ ወስኖ መንግስት ወስኖ የተፈቀደን መሬት በተወሰኑ ግለሰቦች በየቢሮ በማመላለስ በወንጌላውያን አማኞች ላይ እየተደረገ ያለው ጫና በእውነት በእጅጉ የሚያሳዝንና የሚያሳፍርም ነው ብዬ ነው ማምነው። እንዲያው የዳተኝነት አሰራር ካልሆነ በስተቀር የሚቀርም አይመስለኝም። መሰጠቱ የማይቀር ነው፣ ግን የማድከምና የነበረውን ቢሮክራሲያዊ አሰራር ተከትለው የማጉላላት ስራ ነው እየሰሩ ያሉትና ቅር ብሎናል በጣም። እላይ ያሉ በምርጫም ይሁን በብልጫም ይሁን በዋተቨር ሚንስ ላይ የተቀመጡ ስልጣን የተሰጣቸው አካል የእነሱን በጎ ስራ የሚያበላሹ እና ህግን የማያስከብሩ አካላትን አቅፎ መቀመጥ የለባቸው። ስለዚህ አግባብ ባለው መንገድ ህግ ሁላችንን በኩል አይን የሚያይ ከሆነ በኩል አይን መታየት አለብን። ስለዚህ ቅሬታ ይጠፋል ማለት ነው፣ ምክንያቱም ህግ ነው የበላይ የሆነው ሰው አይደለም። አሁን ግን ባለው ሁኔታ ካርታ የተሰጠበትን በስም የተመዘገበን ማጉላላት በገንዘብ ቢሰላ በሞራል ጉዳት ቢሰላ ከፍተኛ ጉዳት ነው። ለምን ተከሰተ ቢባል በአሰራር ብልሹነት ነው። ሌላ ምንም ልንለው አንችልም።
ባይሰጠን ኖሮ አልተሰጠንም ብለን ጠይቃለን። ከተሰጠ በኋላ ግን ጃኬትን አውልቆ እንደመወሰድና ይሄንን አልሰጠህም እንደማለት ነው። ይሄ ደግሞ የጉልበተኞች ማህበር የጉልበተኞች አደባባይ ነው የሚሆነው ማለት ነው። እና በዚህ ረገድ ሀገር አታድግም፣ በዚህ ነገር ማህበረሰብ አንድ ሆኖ መኖር አይችልም። ስለዚህ ህግ ይከበር እና በህግ አምላክ ነው የምንለው።